0.11 ዩኤስዲ እንግዲህ በቢትኮይን ከፍሏል። 0.26 ዩኤስዲ ከፍሎኛል። እንደምታዩት 0.12 ዩኤስዲ በቢትኮይን ከፍሎኛል። እዚህ ጋር በመታያቸው ኤርኒንግ ሜትሮች እንግዲህ በቀላሉና በነፃ ቀላል ያሉ ስራዎችን ስለሰራው ጀስት አንድ በተን መንካት ብቻ በቂ ነው እዚህ ፕላትፎርም ላይ ገንዘብ ለማግኘት። ልክ እንደዚህ እንግዲህ ይከፈላችኋል እናንተም ማለት ነው። ከእናንተ የሚጠበቀው ወይም ቪዲዮ ላይክ በማድረግ መጀመር፣ እንዲሁም አዳዲሶች ከሆናችሁ ደግሞ ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ሙሉ ቪዲዮን እያያችሁ ዌብሳይቱ ላይ እየሄዳችሁ ገንዘብ መስራት ብቻ ነው ማለት ነው። የዌብሳይቱ ስም ሰላም ጤና ይስጥልኝ። ጉዲ ኤቪ ጌም ዞን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እስክሪን ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የሆነ ዌብሳይት አለ። ስለዚህ ሙሉ ቪዲዮ ኔታችሁ እንደጨርሳችሁ ዌብሳይቱ ላይ ሄዳችሁ በነፃ ገንዘብ ለመስራት ገንዘብ ለማግኘት እቺን የዲስክሪፕሽን ምልክት አንዴ ትነኳታላችሁ። ከዛ ከፍ አድርጋችሁ መጀመሪያ ላይ የምታገኙት ሊንክ አንዴ ትነኩታላችሁ። ከዛ እንደዚህ አይነት ቦታ ላይ ያመጣችኋል። ጓደኞች እንግዲህ ላይትኮይንም በከፍተኛ ሁኔታ ሊከፍለን የሚችል አሪፍ የሆነ ዌብሳይት ነው ይዤላችሁ የመጣሁት። እንደምታዩት ከ477 እስከ 557 ላይትኮይን ሳቶሺ በየዜሮ ደቂቃው ማለት ኦልሞስት ምንም መጠበቅ የሚያስፈልጋችሁ ጊዜ የለም። አንድ ደቂቃ ጠብቁ አይባልም፣ አምስት ደቂቃ ጠብቁ አይባልም፣ አስር ደቂቃ ጠብቁ አይባልም። ያለምንም የጊዜ ገደብ አንሊሚትድሊ እናንተ እስከምትችሉት ድረስ መቀበል ትችላላችሁ በዚህ ዌብሳይት አማካኝነት። በጣም አሪፍ የሆነ ዌብሳይት ነው። ስለዚህ እንዴት ነው አሁን እዚህ ፕላትፎርም ላይ የምንሰራው? መጀመሪያ የፎሲት አካውንት ያስፈልገናል እንደ ፕሪ ሪኩዌስት። ፎሲት አካውንት የሌላችሁ ሰዎች ካላችሁ እንግዲህ ዲስክሪፕሽን ስር ሄዳችሁ የፎሲት አካውንት አከፋፈትና አጠቃቀም የሚል ቪዲዮ ከዚህ በፊት ሰርቻለሁ። እሱን ቪዲዮ በማየት ሙሉ በሙሉ ማለት ነው አካውንት ከፍታላችሁ። ከዛ በኋላ አካውንት የከፈታችሁበትን ኢሜይል ትይዙትና የሚያስፈልገው ቦታ ላይ አሳያችኋለሁ ቤቱ ጋር እንደምንጠቀም እሱን ትይዙታላችሁ፣ ኢሜይል የከፈታችሁበትን ማለት ነው። ከዛ እዚህ ጋር ትመጣላችሁ ዌብሳይቱ ላይ ክሊክ ሂር ቱ ፕሩቭ ዩር ሂውማን የምትሏን ቦታ አንድ ጊዜ ተነኳታላችሁ ልክ እንደኔ። ከዛ እዚህ ጋር እንደምታዩት አይም ኖት ሮቦት የምትል ካፕቻ አለች። እቺን ካፕቻ አንድ ጊዜ ልክ እንደኔ ተሞሏታላችሁ ማለት ነው። ባስ ነው የሚለው ባስ የሚለውን ነክቼ ስኪፕ አደርጋለሁ። ቬክል ይላል ያው ተሽከርካሪ ማለት ነው። ቬሪፋይ አደርጋለሁ። ከዛ ከፍ አድርጋችሁ እንግዲህ ኮንቲኒው የምትለዋን አንድ ጊዜ ትነካላችሁ። ከዛ እዚህ ጋር እንደምታዩት 10 ሰከንድ ካውንት ዳውን ታይመር አለ። እሱን ይቆጥርና እንደምታዩት እዚህ ጋር ፕሊስ ዌት ይለናል እንድንጠብቅ። ከዛ በኋላ ጌት ሊንክ የምትለዋን ስንነካ ሮቦት አለመሆናችንን ያረጋግጥልናል። ትንሽ እንጠብቃለን እንደምታዩት። ከዛ በኋላ ጌት ሊንክ የምትል መጣች በተን፣ እሷን አንድ ጊዜ እነካለን አረንጓዴዋን። ከዛ ወደ ዌብሳይቱ መልሶ ይወስደንና እንደምታዩት ታንኪው ይለናል። ከዛ በኋላ ከፍ አድርገን ከላይ ወደ ታች ማለት ነው ክሌም የምትላለች እሷን አንድ ጊዜ እንነካለን ክሌም የምትለዋን። ከዛ በኋላ እንደዚህ አይነት ቦታ ላይ ያመጣኛል እንደምታዩት ዩር ጂሜይል አካውንት ፎር ፎሴት ፔይ ዶት አዮ ይላል። ስለዚህ ፎሴት ፔይ አካውንት ስትከፍቱ አካውንት የከፈታችሁበትን ቅድም ማለት ያስፈልገናል አላልኳችሁም? እዚህ ጋራ ኢሜል አድሬሱን እዚህ ጋራ ታስገቡታላችሁ። አም ሂውማን የምትለዋን ትነኩና ከፍ አድርጋችሁ እዚህ ጋራ ታይመር አለ ይቆጠራል። ከዛ በኋላ እንደምታዩት አንድ ብሎ ጌት ሪዋርድ የምትለዋን በተን ስትነኩ እንግዲህ ከ477 እስከ 577 ሳቶሺ በላይትኮይን እንግዲህ ያለምንም ገደብ ያለምንም የታይም ገደብ ወይም ደግሞ የጊዜ ገደብ ታገኛላችሁ። ሁሉንም ማስገብቼ እዚህ ጋር ያሉትን ልምጣና አብረን የምንቀጥል ይሆናል ማለት ነው። ከዛ እንደምታዩት ሁሉም ነገር አስገባባሁኝ። የፎሴት ፔክ አካውንት የከፈትኩበትን ኢሜል አስገባሁኝ። አም ሂውማን የምትለዋን ካፕቻ ሞላው። ጌት ሪዋርድ የምትለዋን በተን አንድ ጊዜ እነካለሁ። 477 ሳቶሺ ወዝ ሴንት ቱ ዩር ፎሴት ፔ አካውንት አለ። በምን በፎሴት ፔ አካውንቴ ላይት ኮይኑ ተላከ ማለት ነው። ድጋሚ ለመስራት ሪፍሬሽ ማድረግ ብቻ በቂ ነው። እንደምታዩት ከላይ መጣና ወደ ታች አወርደዋለሁ ማለት ነው። ከዛ በኋላ ኦኬ የምትለዋን ወይ ደግሞ ኮንቲኒ የምትለዋን ስነካ ሪፍሬሽ ያደርግልኛል። ድጋሚ በቅድሙ መጀመሪያ ሊሰመጣ እንደነበረው ያሳየኛል። ስቴፑን ተከትላችሁ ሉፕ መስራት ነው ደግሞ ድጋሚ መቀበል ነው ማለት ነው። ላይትኮይኑን ያለ ምንም ገደብ ምንም ስራ ሳትሰሩ ጀስት ይህንን እየሰራችሁ አንሊሚትድሊ ላይትኮይንን ያለ ምንም የታይም ገደብ የጊዜ ገደብ እናንተ እስከፈለጋችሁት እስኪደክማችሁ ድረስ መስራት ትችላላችሁ። ላይትኮይንን መልቀም ትችላላችሁ ማለት ነው። በጣም ምርጥ የሆነ ፕላትፎርም ነው። ተጠቀሙበት እንዳያመልጣችሁ። ስለዚህ አሁን እስኪ ፎሴት ፔይ ላይ ሄደን ማረጋገጫውን ላሳያችሁ እንደገባ ላይ ላረጋግጥላችሁ። ይኸው እዚህ ጋር እንደምታዩት 0.00 ብሎ 477 ላይትኮይን ሳቶሺ እንግዲህ ኢንስታንትሊ ኖርማል ፔመንት ይላል። 27 ማርች 2022 ብሎ እዚህ ጋር እንደምታዩት እንግዲህ ገብቶልኛል ማለት ነው። ፎሴት ፔይ አካውንቴ ውስጥ ልክ እንደዚህ እንግዲህ እናንተ ይገባላችኋል። ፕሩፍ ኦፍ ፔመንት አሳይቻችኋለሁ ማለት ነው። ከእናንተ የሚጠበቀው አሁን ይህን ቪዲዮ ላይክ በማድረግ ከመቶ በላይ ላይክ ማድረስ አንደኛ፣ ሁለተኛ ይህንን ከፈለጋችሁ እዚህ ጋር የምታገኙትን ላይትኮይን ሳቶሺውን ወደ ሌላ ክሪፕቶ ከረንሲ ትቀይሩታላችሁ። ከፈለጋችሁ ወደ ባንክ፣ ከፈለጋችሁ ወደ ሞባይል ካርድ ቀይራችሁ መጠቀም ትችላላችሁ። ለሁሉም ቪዲዮ ሰርቻለሁ። ዲስክሪፕሽን ስር እያንዳንዱ ርዕስ ተቀምጦ አለ። እናንተ ያላያችሁት ካለ ዲስክሪፕሽን ስር እየሄዳችሁ ማየት ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል።
እንደተመቻችሁ አልጠራጠርም። ላይክ በማድረግ አሳዩኝ። እንዲሁም አራዲሶች ከሆናችሁ ደግሞ ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ቤተሰብ በመሆን እንደዚህ አይነት ምርጥ ምርጥና አሪፍ አሪፍ ኦንላይን ገንዘብ መስራት የምንችልባቸው መንገዶች በምልክበት ሰዓት ላይ የማሳወቂያ መልእክት ወይም ኖቲፊኬሽን ደርሳችኋል ማለት ነው። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።